እናንተ ግን አብዳችኋል እንዴ? እዚህ ፊት ለፊታችን ያለችው እኮ ሚስቱ ነች፣ ነፍሰ ጡር ነች። እኔ እዚህ ቤት ውስጥ እንደሆን አትፈልግም፣ ደግሞ እሷ ልክ ነች። እኔ ከዚህ መሄድ እፈልጋለሁ፣ ከልጄ ጋር ወደ ቤቴ መሄድ እፈልጋለሁ። በድጋሚ በደንብ ላስረዳሽ ወይዘሮ ናሬ፣ ቁስልሽ እስከሚድንና ያ የማይረባ ሰውዬ እስከሚገኝ ድረስ ከዚህ ትልቅ ቤት ውስጥ በጭራሽ መውጣት አትች። ግልጽ ነው አይደል? እኔ እዚህ ቤት ውስጥ በጣም ተመችቶኛል አይደል? እንደዛ ነው የሚሰማ? ምን ማለት ነው? አማቺ ያለበት ቤት ውስጥ እኮ ነው ያለሁት ሳንጃር። ቆይ ይሄንን ማየት አትችልም እንዴ? አይ ወንድም ሳንጃር ለኔ ከፍለኛል። ስለዚህ ማንም ሰው ጥጋ አልደርስም። ያንተን አማች እንዲጎዳኝ የቀጠረችው እናትህ የምትኖርበት ቤት ውስጥ ነኝ። መቼም አረሳኸውም አይደል? መላው መንደር ፊት ሴተኛ አዳሪ ብላ የሰደበችኝ ባለቤትህ ያለችበት ቤት ውስጥ ነኝ። የምለውን ሁሉ የማያዳምጠኝና ሊቆጣጠረኝ የሚሞክር ሰውዬ ያለበት ቤት ውስጥ ነኝ። ተሳሳትኩ እንዴ? አሁን ስሙኝ፣ ሁላችሁም ለኤፌ ከዚህ ቤት እንዲያስወጣኝ ንገሩት። ካልሆነ እዚህ ቤት ውስጥ ምንም ሰላም እንዳይኖር ነው የማደርገው። ሳንጃር! ሂዱና ይዋት። ማሬ፣ የት ነው የምትሄጂው? እነዚህ ሰዎች ሁሉም ቦታ ናቸው። ስሚን ዛሃራ፣ እኔ መኮብለል ብፈልግም እንኳን በጭራሽ አላደርገውም። አታስቢ።
በቃ ንጹህ አየር ልቀበል ፈልጌ ነው። ናሬ ኤፌ ንግግርሽ በጣም ደስ ይል ነበር። በጣም ጎበዝ ልጅ። የናትየዋንና የልጅቷን ፊት አይተሽዋል? እናንተ እንደዛማ አትበሉ። የሷ ቤት እዚህ ነው። እኔ ነኝ እኮ መሄድ ያለብኝ። እንደዛ አይባልም። እሺ ናሬ አይባልም። የኔ ቤት እዚህ አይደለም ኤልቫን። አይ በጭራሽ፣ አንቺ ቤት እዚህ ነው መሆን ያለበት። ኤልቫን በቃ ተይ፣ እንደዚህ አትበይ። እሱ ባለ ትዳር ነው። ናሬ አልገባኝም። ይሄ ትዳር ምን ማለት ነው? እዚህ ልብ ውስጥ ያለ ትዳር ላይ ደግሞ ፊርማ ምንም አይነት ለውጥ አያመጣም። ትዳር ማፍረስ ይቻላል፣ ፊርማንም መሰረዝ ይቻላል። ግን ምንም ያህል ብትፈልጊም እንኳን ፍቅርን ማጥፋት አትችይም። እሺ ናሬ? አንቺ እኮ ከሷ በፊት ነበርሽ ናሬ። አንቺ ነሽ ለእኔ የመጀመሪያ ምራቴ፣ አሁንም ራሱ። እንደዛ ብሎ ነገር የለም። ትዳር ትዳር ነው። ናሬ እዚህ ሁኔታ ውስጥ ያለሽው በእኔ ምክንያት እንደሆነ አታውቂም? ምን ማለት ነው? እንደኔ ወንድም ሳንጃር በፍጹም ሌላ ሴት አያገባም ነበር። እና ታዲያ ማን አስገድዶት ነው ይህንን ነገር ያደረገው? እኔ ልጅ መውለድ አልችልም። ስለዚህ አማቴ ሳንጃር የግድ ሚስት እንዲያገባ ፈለገች። ናሪ ግን ወንድሜ ሳንጃር እምቢ አለ። በጭራሽ ማግባት አልፈለገም ነበር። ብዙ ጊዜ ሲከራከር ነበር። ገብቶሻል አይደል? እናቱ ብትፈልግም እንኳን እሱ እሺ ማለት አልፈለገም ነበር። ግን ያህያኔን ለመፍታት ሲወስን ምን ያህያ አንቺን መፍታት የፈለገው ልጅ መውለድ ስለማትች ነው? ግን ኤልቫን ከሱ በፊት ነው ያደረገችው። በጣም የሚገርመው ነገር ለመፋታት መጣች እኮ። ወንድሜ ምን ተፈጠረ? ለምንድን ነው እህቴ ወደብ እንድንገናኝ የፈለገችው? አላውቅም። አንቺ ነሽ የምታውቂው ጉልሴ። እናንተ ሁላችሁም ታሴራላችሁ፣ እኔ ግን አላውቅም። በአሁኑ እኔ ምንም አላደረግኩም ወንድሜ፣ እውነቴን ነው። እኔን እዚህ አታስገቡኝ። ክቡራትና ክቡራን ይኸው መጥቻለሁ። ውድ ጎሳ። ምን አልሽ ኤልቫን? ጎሳ ነው ጎሳ። ቆይ የአፍሪካ ሀገር ዶክመንታሪ ላይ አታስታውስም? አንቺ እባክሽ፣ እነሱ እኮ በጣም ጨካኝ ሰዎች ናቸው። እና እናንተም እንደነሱ ጨካኝ ሰዎች ናችሁ እያልሽን ነው? አይ ውዴ፣ ስታስቢው ለምን ብዬ እንደዛ አስባለሁ? ብቻ አንድ የምናገረው ነገር አለኝ እና ለዛ ነው ለጎሳ እንደሚደረግ ንግግር ለማድረግ ያሰብኩት። ኤልቫን በያ የምትነግሪኝ ነገር ንገሪኝ። በጣም ጓጉተናል እኮ ንገሪኝ። ልጀምር? አዎ። ትዳሪን ለመፍታት ወስኛለሁ። በፈጣሪ ስም አንቺ ደግሞ ምንድን ነው የምትይው? ሁላችንንም እዚያ መጣሽ ለዚህ ነው? ማታ ላይ መቀለድ ትቻለሽ። በልና እኛ የምናደርገው ነገር አለ። አዎ ልክ ነህ ሳንጃር። እየቀለድኩኝ አይደለም። ይኸው እንደውም ዝርዝር አድርጌ ጽፌልሃለሁ። ምንድን ነው ይሄ ኤልቫን? ከፍቹ በኋላ የምትፈልጊያቸው ነገሮች ናቸው? አይ አማቴ፣ ላንተ ሴት የምትመርጠው ከዚህ ስም ዝርዝር ላይ ነው። ይቅርታ እስቲ ድገሚ፣ ምንድን ነው ያልሽው? አብደሻል። በቃ የእውነት አብደሻል ማለት ነው እህቴ። አንቺ እንደዛ አትበይ።
ደግሞ አስቤበታለሁ። የኔ ቤተሰብ ውስጥ ስላለው ማህንነት ሁላችንም በደንብ እናውቃለን አይደል እንዴ? ምክንያቱም ቤተሰቦችን ታውቃቸዋላችሁ። የነዚህን ሴቶች ቤተሰብ እናውቃለን። ቤተሰቦቻቸው ውስጥ እንደዚህ አይነት ችግር የለም። ኤልቫን ማሬ ለምንድን ነው እንደዚህ የምታረጊው? እማዬ አንደኛ ዜኬ ነች። የሃሪዬ ልጅ ልጅ ማለት ነው። የሷ እህት አራት ልጆች አሏት። ሁለት ቁጥር ደግሞ ቆይ ላሳያችሁ። በቃሽ ኤልቫን፣ ቆይ ምን እያልሽ ነው? አልበቃም እማዬ። ቆይ ይሄ ቤት ልጅ አልናፈቀውም? ደግሞ የጎልስ ሚሳቤ ሀም አለች እዚህ ጋር። እሷ ነጭናጫ ነገር ነች፣ ግን ደግሞ ቆንጆ ናት። ሰባት እህቶች አሏት። እህቶቿ ራሱ ዝም ብለው ነው የሚወልዱት። በላይ በላይ ነው የሚወልዱት። በጣም ይገርማሉ። አብረሽ ነይ አንዴ። ነይ። ምንድን ነው የምታደርገው? ትሰምኛለሽ ኤልቫን? ወደ ራስሽ እስክትመለሽ ድረስ ቆልፍብሻለሁ። ከፈለግሽ አንቺ ሄደሽ ሴቶቹን ማግኘት ትችያለሽ። ነይ። እሺ ማዬ፣ ሴት ፈልግልኝና አገባለሁ። አይሆንም ወንድሜ ሳንጃር፣ በእኔ ምክንያት ራስህን አትጉዳሽ። ብዙ ጊዜ እኮ ለምን እንዳገባ ጠይቄው ነበር፣ ግን አልነገረሽም አይደል? ያ ማለት አንቺ ልትፋች ስለነበረ ነው ያገባ? ለዛ ነው? ለኔ ክብር ብሎ ነው፣ ለኔ ትልቅ ደስታ ብሎ እና ለቤተሰቤ ደስታ ብሎ። ናሬ ሳንጃር ያገባው እኔን ማዳን ስላልቻለ ነው። ስለ ረሳሽም ሆነ ማግባት ስለፈለገ አይደለም። አሁን ላይ ይሄ ምንም ለውጥ አያመጣም ኤልቫን። ሚስት አለ፣ ለወረቀት ትዳር የተመረጠች ሴት። ወይኔ ያንን ስም ዝርዝር ባልጽፍ ይሻለኝ ነበር። ወይ ይግቡ። አምላኬ ሆይ እባክህን አንተ እርዳኝ፣ እባክህን እርዳኝ። የምለውን ነገር እንዲሰማኝ አድርግ። አሜን። በዚህ ሰዓት ምን ተፈጥሮ ነው ደግሞ? ወንድሜ የትዳሩን ሐሳብ ተወው በቃ። ወንድሜ እኔ ተወዋለሁ፣ ግን አንቺ ጽሑፉን መዘርዘር ትቀጥይበታለሽ አይደል? እንደዛ ያነሰብሽ ወይ? ፈጣሪ፣ አንተ እኮ ማግባት አትፈልግም ሳንጃር። በእኔ ምክንያት እንድታገባ አልፈልግም። ይኸውልሽ ኤልቫን፣ አሁን ላይ እናት ስላሉንሽ አዝነሽ ነው። እኔም አባት መሆን እፈልጋለሁ። ፍቅረኛ አልፈልግም ብዬ እንዴት ልጅ ያምረኛል?
የእውነትህ ነው ወንድሜ? አዎ እውነቴን ነው። እኔ ስላዘንኩኝ አይደለም? አይ አይደለም። አባት መሆን ፈልጋለሁ። እማዬ! እማዬ ሩጪ ሩጪ! ለወንድም ሳንጃር እጮኛን ፈልግለታለን። ምን? ልጠራሽ ልመጣ ነበር። እየሰማሽን ነበር እንዴ? አዎ። ምን ነው ተናደድሽ እንዴ ኤልቫን? አሁን የጻፍሽውን ስም ዝርዝር አምጪው። ምን ነው? አዎ እናውቃለን፣ በጣም ለፍተሻል፣ ሴቶቹን አናግረሻል። አሁን አምጪውና ለወንድምሽ ስጪው። እቺ የወተት ሻጩ ዘኬ ልጅ ነች፣ በጣም ደስ ትላለች። አይ እሱ አትሆንም፣ ሀብታም ናቸው። በጣም ብዙ ንብረት ነው ያላቸው። ጎልድ ስሚዞችም አይሆኑም። እነዚህን ታያቸው። ውይ እቺ ሜኔክ ጄ ነች አይደል እዚህ ጋር ያለችው? አዎ፣ ግን መጨረሻ ላይ ነው የጻፍኳት። እሷ ተሆነንም ብዬ አስቤ ነበር። አይ ተሳስተሻል። ከድሃ ቤተሰብ መምጣቷ ጥሩ ነው፣ ምክንያቱም እዚህ ስገባ ደስተኛ ትሆናለች። ምን ይመስላል ሳንጃር? ምን ሊመስለኝ ይችላል? ቆይ ምን? አንዳቸውንም እኮ አላውቃቸውም። በፈጣሪ ስም አንተ ጨዋ ሴት ነው አይደል የምትፈልገው ልጄ? ግን ታሪኳ መታወቅ አለበት። አዎ እሱማ ግልጽ ነው። ሜኔክ ጄ፣ ይህች ልጅ ምንም ነገር አላየችም እና እኔ አስተምራታለሁ። እሺ አሁን ሂጂ፣ እኔ የምሰራው ስራ አለኝ። በይ በኋላ ትወስኛለሽ። አሁን ሁለታችሁ ሂዱ። እማዬ፣ በነገራችን ላይ እማዬ፣ ቪልዳንንም እንዳትረሺ። አይ ልጄ፣ እኔ ከእናቷ ጋር ተጣልቻለሁ። ቤሄጄስ? አይ እሷ አትሆንም፣ ዝም ብላ ነገር ነች። በይ ነይ እንሂድ። የእውነት የምትሏትን ሴት የመረጠው ከዝርዝር ውስጥ ነበር? አይደለም፣ ሳንጃር አይደለም የመረጠው፣ አማቴ ነች። ወንድሜ ስም ዝርዝሩን ሁሉ አልተመለከተውም። ግን እኮ ወንድሜ ያለው ግልጽ የሆነ ታሪክ ሊኖራት ይገባል ብሏል። እሱን እንዴት አወቅሽ? ምክንያቱም የዛኔ እኔን ችላ ያለኝ ታሪክ ግልጽ ስላልነበር። በዛ ነው የገመትኩት። እንዴት? አኪን አኪን እንዴት እንደሚከታተለኝ ታውቂያለሽ አይደል? እና አስራ ስምንት ዓመት እያለ አኪን ደፍሮኝ ነበር። አምላኪ እሱ ግን አላመነኝም። ማን? ሳንጃር? አይ
ሳንጃርማ እንደዛ ያደርግም። በጭራሽ አያደርገውም። ወይ እሱ እኮ የተናደደብሽ አንቺ ስለተውሹ ነው። አይ አያደርገው ምናሪ። ወንድምሽ እኔን አላመነኝም። የሙሽራ ልብሴን እንደለበስኩኝ ነው ያባረረኝ። ከዛ ሌላ ሴት አገባ።